ሰላም ጤና ስጥልኝ ውድ የሳይት ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ወደ እናንተ ይዤላችሁ የመጣሁት ቪዲዮ ኤርፖርት ላይ ከዚህ በፊት በተለያየ በተደጋጋሚ ስጠይቁኝ የነበረው ከኢትዮጵያ ወደ ውጭ ሀገር የሚሄዱ እቃዎች ቀረጥ ዋጋና በነፃ የሚፈቀደውስ ያለ ንግድ ፍቃድ ለመስራት ምን ያክል ኪሎ ይፈቀዳል? በተለይ የተለያዩ ቅመማቅመሞችን እንዲሁም አንዳንድ እቃዎችን ለመስራት ምን ያክል ኪሎ ነው የሚፈቀደው? በሻንጣ ይዞ ለመሄድ ያለ ንግድ ፍቃድ እንዴት መስራት ይቻላል? ከዛም በተጨማሪ ደግሞ የተለያዩ የውጭ ሀገራትን ገንዘቦች ምን ያክል ተመን ነው የሚፈቀደው ወደ ውጭ ሀገራት ይዞ ለመውጣት? ከዛስ ወደ ኢትዮጵያ ይዞ ለመግባት ምን ያክል ይፈቀዳል የሚለው ነው ዛሬ የምናየው። አብራችሁን ቆዩ። በአጠቃላይ ያሉትን ኪሎዎች የሚፈቀዱ ኪሎ መጠኖችን እናያለን። እንዲሁም ደግሞ የቢዝነስ አማራጮችንም እንደ ቢዝነስ እነዚህ የሚፈቀዱ ነገሮችን እንዴት መስራት ትችላላችሁ የሚለውን በተያያዘ አብረን እናያለን። አብራችሁን ቆዩ። ቤተሰብ ያላችሁ ቤተሰብ በመሆን በቢዝነስ በኢንተርናሽናል ጉዞ ቪዛ ላይ ያሉ ወሳኝ የሆኑ መረጃዎችን በጊዜው እንዲደርሳችሁ እንድታደርጉ ጠይቃለሁኝ። እንግዲህ ከቡና ውጪ ያሉ የግብርና ምርቶች እንዲሁም የፋብሪካ ውጤቶችን በተመለከተ ከባልትና ጋር በተገናኘ በተለይ ብዙ ኢትዮጵያውያን ወደ ውጭ ሀገር ወስዶ ለመስራት ለራሳቸውም ይዞ ለመሄድ ያለ ንግድ ፍቃድ ተመላላሽ ሆነው አንድ ጊዜም ሀጅ ሆነው መስራት የሚፈልጉ ኪሎ መጠኑን ነግራችኋለሁ ማለት ነው። የተፈጨ በርበሬ ለምሳሌ ያክል በኪሎ የተፈጨ በርበሬን ካየን እስከ 10 ኪሎ ተመላላሽ ላልሆነ ተጓዥ ወይንም ደግሞ አጓጓዥ ይፈቀዳል ማለት ነው። ተመላላሽ ላልሆነ ወይንም ደግሞ አጓጓዥ ለሆነ ሰው ከተባለ ይህ ማለት ሁልጊዜ የማይሄድ ለዛ ጉዳይ ብቻ ይሄደ እንደማለት ነው። አንዴ ሲሄድ ይሄደ እንጂ ሁልጊዜ ስራውን ያንን ነገር ያላደረገ እንደማለት ነው። ተመላላሽ ከሆነና ሁልጊዜ የሚሄድ ከሆነ በተለይ ደግሞ በአውሮፕላን ሁልጊዜ የሚመላለስ ከሆነ 5 ኪሎ ነው የሚፈቀድለት ማለት ነው። የተፈጨ በርበሬ ይዞ ለመውጣት ከኢትዮጵያ የተዘጋጁ ቅመም አይነቶችን ከየአይነቱ በኪሎ ይዞ ለመውጣት ከተፈለገ የአንድ ጊዜ ተጓዥ ከሆነ አንዴ ብቻ ከሀገር ውስጥ ወደ ውጭ ሀገር የሚሄድ ወይ የሰው ዕቃ ይዞ የሚሄድ ሰው ከሆነ 5 ኪሎ ይፈቀድለታል። እንዲሁም ደግሞ እየተመላለሰ የሚሰራ ሰው ከሆነ እንደ ቢዝነስም ሊሆን ይችላል አሁንም የሚመላለስ በየሁለት ሳምንቱ በየወራቱ የሚመጣ ሰው ከሆነ 4 ኪሎ ይፈቀድለታል ማለት ነው። ቅመማቅመሞችን ከተለያየ አይነት አንድ ላይ ሆኖ የተዘጋጁትን ሽሮን በተመለከተ እንግዲህ ሽሮ ተመላላሽ ከሆነ 5 ኪሎ ብቻ ነው የሚፈቀድለት። አንድ ጊዜ ብቻ የሚሄድ ሰው ተጓዥ ከሆነ ደግሞ 10 ኪሎ ይፈቀድለታል። ጤፍ ዱቄትን በተመለከተ 5 ኪሎ ነው የሚፈቀደው ማለት ነው። አንዴ ለሚሄድ ሰው እንግዲህ እየተመላለሱ ለመነገድ የጤፍን ዱቄት እዚህ ዝርዝር ውስጥ አልተካተተም። እየተመላለሱ ለመነገድ ከወጡ ዝርዝሮች ውስጥ ያለ ንግድ ፍቃድ ከሚወጡት ውስጥ ማለት ነው። ነገር ግን አንዴ ብቻ ለሚሄድ ሰው 5 ኪሎ ይዞ መሄድ ይችላል። የተዘጋጀ ቅቤን በተመለከተ 5 ኪሎ ነው ይዞ መሄድ የሚቻለው። አንዴ ሰው እንዲያወጣላችሁ ከፈለጋችሁ ወይንም ደግሞ እናንተም ለአንዴ ብቻ የምትወስዱ ከሆነ እንዲሁም ግን እየተመላለሳችሁ ለመውሰድ ከፈለጋችሁ 2 ኪሎ ቅቤ ይፈቀዳል ማለት ነው። ቆሎም በተመለከተ 8 ኪሎ ቆሎ አንድ ሰው እንዲያመጣላችሁ ማድረግ ትችላላችሁ ወይንም ደግሞ እናንተም ስትሄዱ እግረ መንገዳችሁ ይዛችሁ መውሰድ የምትችሉት መጠን 8 ኪሎ ነው። ተመላልሳችሁ ለመውሰድ ከፈለጋችሁ ለምሳሌ በስራም በተለያየም ጉዳይ የሚያመላልሳችሁ ጉዳይ ከተገኘ እስከ 4 ኪሎ መውሰድ ትችላላችሁ ማለት ነው። ማርም በተመለከተ በኪሎ እስከ 3 ኪሎ ድረስ ይፈቀዳል አንዴ ለመውሰድ ወይንም ደግሞ በሰው ለማስመጣት። እናንተ ግን ተመላልሳችሁ በየወቅቱ ለመውሰድ ከፈልጋችሁ 2 ኪሎ ድረስ ይፈቀዳል ማለት ነው። እንዲሁም ደግሞ የባህል አልባሳትን ከየአይነቱ ለመውሰድ ከፈለጋችሁ በቁጥር 15 ይፈቀዳል። በሰው እንዲወስድላችሁ ከፈለጋችሁ 15 ወይንም ደግሞ እናንተም አንዴ ለመውሰድ 15 ይፈቀዳል። እየተመላለሳችሁ ለመስራት ግን 5 ብቻ ነው የሚፈቀደው ማለት ነው። የተለያዩ የሀገር ውስጥ የባህላዊ ጫማዎችን በጥንድ 10 ጥንድ ድረስ አንዴ ለመውሰድ ወይንም ደግሞ በሰው ለማስወሰድ 10 ጥንድ ጫማዎችን ባህላዊ ጫማዎችን ይፈቀዳል። 5 ጫማዎችን ደግሞ እየተመላለሳችሁ የምትወስዱ ከሆነ 5 ጫማዎች ይፈቀዳል ማለት ነው። እንዲሁም ደግሞ ባህላዊ ያልሆኑ ጫማዎችን በጥንድ 5 ይፈቀዳል። ከኢትዮጵያ ይዞ ለመሄድ ኢትዮጵያ ውስጥ የሚዘጋጁ የተለያዩ የቆዳ ጫማዎችን ማለት ነው። እንዲሁም ደግሞ እየተመላለሱ ለመውሰድ 2 የሚፈቀድ ይሆናል ማለት ነው።
ከዛ ውጪ እሽቶችን በሊትር ግማሽ ሊትር እሽቶ ይፈቀዳል እንዲሁም ደግሞ በሶም ለመውሰድ እናንተም ለማስሰሰት እየተመላለሳችሁም ለመውሰድ ግማሽ ኪሎ ግማ ይቅርታ ግማሽ ሊትር እሽቶ ይፈቀዳል ማለት ነው ሲጋራን በተመለከተ በፓኬት 20 በሶም ውሰዱ ተመላለሱም ችግር የለውም ማለት ነው ጌጣጌጦችን በግራም 100 ግራም ድረስ ይዛችሁ መውጣት ትችላላችሁ አንዴ ወይንም ደግሞ በሶም ማስወሰድ ትችላላችሁ እንደ ቢዝነስ ግን እየተመላለሳችሁ ለመስራት ካሰባችሁ 50 ግራም ጌጣጌጦችን የተለያዩ ጌጣጌጦችን ይዞ መውጣት ይቻላል ማለት ነው አልኮልም በተመለከተ በሊትር 2 ሊትር አባሶ ማስመጣት ወይንም ደግሞ ራሳችሁ መስርት ይችላልላችሁ አሁንም አሁንም የመጣችሁ ኢትዮጵያ ውስጥ ምትገቡ አመጣጡ ከሆነ ደግሞ 1 ሊትር አልኮል ብቻ ይፈቀዳል ትምባሆን በተመለከተ 250 ግራም በሶም ሰዱ በራሳችሁ እንዲሁም ደግሞ ለተለያየ አገልግሎትም ብታደርጉት ምንም አይነት ችግር አይኖረውም ማለት ነው እንግዲህ ውድ ሳይት ዩቤስቦች አሁን ላይ ደግሞ የምነግራችሁ መረጃዎች ከብር ጋር የተገናኙ ይሆናሉ አንድ ሰው ምን ያክል ብር ይዞ ጥሬ ገንዘብ ይዞ መውጣት ይችላል የሚለውን እንዲሁም ደግሞ ከዛ ሲመጣ እንዴት ምን ያክል ገንዘቦችን ይዞ መውጣት ይችላል የዛን ሀገር ገንዘብ ሪያል ሊሆን ይችላል ዶላር ዩሮ ፓውንድ የተለያዩ ገንዘቦችን ድራምንም ጨምሮ ምን ያክል ይሆናል የሚለውን እናያለን እንግዲህ ማንኛውም መንገደኛ እስከ 200 የኢትዮጵያ ብር ብቻ ይዞ መውጣት ይችላል ከኢትዮጵያ ሲወጣ ማለት ነው እስከ 200 የኢትዮጵያ ብር ብቻ ነው ይዞ መውጣት የሚፈቀደለት የውጭ ዜጋ ማለትም ትውልደ ኢትዮጵያዊም ሆኖ የውጭ መኖሪያ ፈቃድ ያለው እስከ 3000 የአሜሪካ ዶላር ተመጣጣኝ መጠን ያለው ማንኛውም ምንዛሬ ይዞ መውጣት ይችላል ማለት ነው ከዚህ ሴት ነገር ግን ከ3000 የአሜሪካ ዶላር በላይ ይዞ የሚመጣ ከሆነ ከውጭ የውጭ ዜጋ ይዞት ወደ ሀገር ውስጥ ሲገባ ያስ መዘገብበትን ዲክላራሲዮን ይባላል እዛው የሚሞላ ማለት ነው እሱ ማክረብ ይተበቅበታል ያንን ብር ይዞ ሲመጣ እዚ ለገቢዎችና ጉምሩክ ኤርፖርት ላይ ማሳየት ይተበቅበታል ማለት ነው ኢትዮጵያዊ ዜግነት ላለውና ነዋሪ ለሆነ መንገደኛ ማንኛውም መጠን ያለው የአሜሪካን ዶላር ያለ ባንክ ፍቃድ ይዞ መውጣት አይፈቀድም ኢትዮጵያ ይዞ መውጣት አይፈቀድም ማንኛውም መንገደኛ የኢትዮጵያ ሳንቲም የሚሊኒየም አርማ ያለውን ገንዘብ ሳንቲም ይዞ እንዲወጣ አይፈቀድም ማለት ነው እንዲሁም ደግሞ ማንኛውም መንገደኛ ቀረጥ የሚከፈልበት እቃ ከሀገር አውጥቶ መልሶ ይዞ የሚመጣ ከሆነ እቃውን ይዞ ሲወጣ የጉምሩክ ኦፊሰር አጠገብ ሄዶ ማስመዝገብ ይጠበቅበታል ያም ማለት ለምሳሌ ላፕቶፕ ከኢትዮጵያ ይዞ ሲወጣ ካላስመዘገበ ይዞ ሲገባ እንደ አዲስ እንዳስገባው ተደርጎ ነው የሚቆጠረው ማለት ነው ስለዚህ ማንኛውም የምታስወጡትን እቃ ከማስወጣታችሁ በፊት ማስመዝገብ ይጠበቅባችኋል ማንኛውም ድርጅት ሆነ ግለሰብ እቃ ለጥገና ከሀገር የሚያስወጣ ከሆነ ጉምሩክ ጣቢያ ድረስ በመምጣት ዲክላራሲዮን ሞልቶ ማስወጣት ይጠበቅበታል ማለት ነው ለጥገና የወጣው እቃ ሲመለስም የጥገና ወጪ የሚገልጽ ደረሰኝ ይዞ መምጣት ይጠበቅበታል ማለት ነው እንግዲህ ከላይ የነገርኳችሁ በተለይ ብዙዎቻችሁ ለመስራት የምትፈልጉት ነው የቅመማ ቅመም የባልትና ስራዎች ከኢትዮጵያ ወደዛም ለራሳችሁ ይዛችሁ መውጣት እንደገና እንደ ቢዝነስ መስራት ትፈልጉና ያን ንግድ ፍቃድ መስራት ትፈልጋላችሁ ምክንያቱም እናንተ አንዴ ሁለቴ ሶስቴ ነው ይችላል የምትሄዱትና ያንን ለማድረግ እንግዲህ እነዚህ ገደቦቹ ናቸው አሁን የነገርኳችሁ ከዛ በተጨማሪ ሌሎች መንግስት ማይፈቅዳቸው ከኢትዮጵያ እንዲወጡ የማይፈቅዳቸው የተለያዩ እቃዎች ዝርዝር ነግራችኋለሁ አንደኛው ከዘር ከጥራጥሬ ጋር በተገናኘ ከጤፍ እንዲሁም ደግሞ ከችግኝ ከአፈር ጋር የተገናኘ ማንኛውንም ነገር ይዞ መውጣት አይቻልም ማለት ነው ከኢትዮጵያ ይዞ ለመውጣት ደግሞ ከተፈለገ ግብርና ሚኒስቴር ጋር ሄዶ ፍቃድ መውሰድ ይጠበቃል ያንን ለመውሰድ የሚያስችል ማድን የከበሩ ድንጋዮችንም እንደዛው ደረሰኝ ይዛችሁ በጋዊ መልኩ ቢተወሰነ ካልሆነ በስተቀር እሱም የሚከለከል ነው ማለት ነው አሱም አይነት አለው ቅርስ መሰል እቃዎች እንደ ብራና መስቀል የመሳሰሉትም አይፈቀዱም ከኢትዮጵያ ይዞ መውጣት የዱር እንስሳትና ውጤቶቻቸው መድኃኒቶች የአደን መሳሪያዎች እነዚህ ጎራዴዎች ሴፎች ባህላዊ የሆኑ ነገሮችም ቢሆኑ ከኢትዮጵያ ይዞ ለመውጣት የማይፈቀዱ ናቸው ማለት ነው እንግዲህ ሌሎች ደግሞ አንዳንድ ሀሳቦችንም ከዚህ ጋር በተገናኘ እያወራን እንሄዳለን ለምሳሌ ያክል በተለይ ደግሞ ኢትዮጵያ ውስጥ ቅድም የነገርኳችሁ የባልትና ውጤቶች በተለያየ የዓለም ክፍሎች ውስጥ የሚፈለጉ ናቸው
እነሱን እንደ ቢዝነስ ለመስራት የተለያዩ አይነት አሰራሮች ናቸው ያሉት። አንደኛውና ብዙ ሰው የሚያደርገው ከመንገደኛ ጋር ይዞ መሄድ ነው። ለምሳሌ ማይክል አንድ ሰው የሚሰጠው የኪሎ መጠን 23 23 ኪሎ 2 ኪሎ ይፈቀድለታል። ከዛ ፎሎሚን ጨምሮ 10 ኪሎ ሲጨመርበት 46 እና 10 ኪሎ አጠቃላይ 56 ኪሎ ይመጣል። በዛ የሚላክ ናቸው እነዚህ የሚላኩ ናቸው። በዛ ተልኮ በዛ ተቀባይ ነውራችኋል ወይ እናንተ ዘመድ ወይንም ደግሞ የሚያመጣው ሰው ራሱ ተከፍሎት ይሆናል በራሱ ትኬት በተሰጠው ቦታ የሚሰራው። ሁለተኛው ደግሞ አሰራር ከካርጎ ጋር የተገናኘው እዚህ በካርጎ አርጋችሁት እዛ ደግሞ ሰው ይቀበሏል ማለት ነው። በንግድ ፍቃድ መስራት ይችላሉ። ያን ንግድ ፍቃድ መስራት ይችላሉ። እንግዲህ እነዚህ በጣም አዋጭና አትራፊ የሆኑ ቢዝነሶች ናቸው። በተለይ ደግሞ የተፈጩ ስለሚሆኑ አብዛኞቹ ሀገር ውስጥ ራሱ ከፍተኛ የሆነ የፍላጎት ያላቸው ናቸው። በተለይ ውጭ ሀገር ደግሞ እንደ ቪአይፒ ነው። የተለያዩ አካባቢዎች ላይ ምናልባት ድሉ ገጥሟችሁ የምትጠቀሙ ሰዎች ምግቡን ውድ የሚያደርገው እነዚህ እቃዎች በውድ ስለሚሄዱ ነው እና ስለዚህ እነዚህን ቢዝነሶች እንድታስቧቸው አሁን ከነገርኳችሁ ኪሎ ጋር አንድ ላይ እንድታስቧቸው ነው ይህንን መረጃ ለመስጠት የፈለግኩት። በቀጣይ እነዚህ ቢዝነሶች ራሳቸው ምን እንደሚመስሉ አንድ ባንድ ከግዢያቸው ጀምሮ እስከ ፓኬጂንጋቸው ያለውን ነገር እናያለን። ለዛሬ እንግዲህ ከጉምሩክ ጋር የተገናኘው ምን ያክል መጠን ይፈቀዳል፣ እንዴትስ መሄድ ይችላል የሚለው ሚንሶችን ነው ወይም መንገዶችን ነው ያየ ነው። በቀጣይ በአሰራራቸው እመጣለሁኝ። መልካም ጊዜ ይሆንላችሁ። ጥያቄ ካላችሁ ሳይትዩብ ቴሌግራም ግሩፕ ላይ በግል ልታወሩ ይችላላችሁ። አመሰግናለሁ።